Selam. السلام قنباتا اتيتيود نو لسلام ميسد واغانو يسلام السابي اندياد واننياو مسرطاوي سرا اتيتيود لاي سرا سرا نو ሁለተኛው ህግ ማስከበር ነው የትም ዓለም ሰላም በችሮታ በፍቃድ የሚረጋገጥበት ምድር የለም ቢኖር ኖሮ ህግ አያስፈልግም ፖሊስ አያስፈልግም ሰላም በህግ ይከበራል ለአብዛኛው ሰው አቲቲዩድ ግንባታ ያስፈልጋል ከዚያ ወጣ ደግሞ ለሚለው ሰው የህግ አስከባሪና ህግ ያስፈልጋል ሁለቱ ነገሮች ተጣጥመው መሄድ አለባቸው ሰላም በሚመለከት ማስተማሩም ህግ ማስከበሩም ሞር ጎልቶ የወጣው ከሃይማኖት ጋር የሚያያዘው ጉዳይ ስለሆነ የኔ መረጃና ኦብዘርቬሽን የሃይማኖት ተቋማት ከሶስት ነገር ቢጠበቁ ከብዙ ችግር ነፃ ይሆናሉ። አንደኛው ፖለቲካ ሃይማኖት ተቋም የፖለቲካ እሳቤዎች መሸከሚያ ቦታ ባይሆኑ። ሁለተኛ ሌብነት ዓለምን ያስቸግረው ሌብነት እነሱም ባያስቸግራቸው። ሶስተኛ ዘር እና የሃይማኖት ተቋማት ሁሉም ፖለቲካን ሌብነትን ዘርን ከውስጣቸው ቢያጠፉ ቢቀንሱ አብዛኛው ችግር ይፈታል። ይሄ ጉዳይ የአንድ ሃይማኖት ተቋም ችግር አይደለም የሁሉም ነው። ሁሉም ጋር ዘር አለ፣ ሌብነት አለ፣ ፖለቲካ አለ። ሌብነቱ ያስፈራል፣ ሲሰማ ያስተነግጣል። ሶስቱም ማያስፈልጋቸው የሚባልበት ዋናው ምክንያት እነሱ ዓላማቸው ዘላለማዊ ነው፣ ኢተርናል ነው። ፖለቲካ ጊዜያዊ ነው፣ የሌብነት ጥቅም ጊዜያዊ ነው። ዘር እዚሁም ይቀር ነው፣ ከነሱ ሳቤና ዓላማ ጋር አይሄድም። ሰማያዊ መንግስት ለሚጠብቁና የሚገነቡ ወታደሮች ስለምድራዊ ቢጨነቁ ራሳቸው ፍላጎታቸውን ስለሚቃረኑ ጥፋት ያመጣባቸዋል። ይሄ ጉዳይ በኢትዮጵያ ውስጥ በተደጋጋሚ ታይቷል። በታየበት ጊዜ ሁሉ የታሪክ ስብራት፣ የእድገት እንቅፋት፣ የአብሮ መኖር ጉዳት ብቻ ነው የሆነው፣ ጥቅም አልነበረው። አሁን በሰከነ መንገድ ማየት የሚያስፈልጉ ጉዳዮች አሉ። ሰሞኑን የጎላው የኦርቶዶክስ ጉዳይ ስለሆነ የኦርቶዶክስን ጉዳይ አነሳለሁ። ከጥቂት ወራት በፊት የሙስሊም ነበረ፣ እንዴት መከራችን እንዳየን ታስታውሳላችሁ። የኦርቶዶክስን በሚመለከት ጉዳዩ በእኔ እይታ በጣም ቀላል ነው፣ በጣም ቀላል ነው። በእኔ እይታ ምድራዊነትን፣ ማን አህሎኝነትን፣ እኔነትን ከተተወ ይፈታል ብዬ ነው የማስበው። ከባድ ነው ብዬ አልወስድም። በታሪክ እንደምታውቁት የኃይለ ሥላሴ መንግስት ወደ ኋላ አካባቢ ነው የኢትዮጵያን ጳጳሳት በተለይም ፓትርያርክ መሾም የጀመረው። ቀደም ሲል ፓትርያርክ ከኢጅፕት መጣ ነበር። የመጨረሻው በንጉሱ ዘመን የመጨረሻው ፓትርያርክ ደርግ እንደመጣ ብዙም አብረው ሊጓዙ አልቻሉም። ጉዳዩ ብዙ ቢሆንም ለኃይለ ሥላሴ መንግስት ቃለ መሐላ ፈጽመው ፓትርያርክ የሆኑት አባት ከመጣው አዲስ መንግስት ጋር መጓዝ ተቸግረዋል። እሱን በጊዜው በአይን ያዩ በጆሮ የሰሙ እማኞች
بزرزر اندي ناقروت يميت تو بيهونم درق يادر رقوغن باترياريكون قلو يراسون باترياريك شوما هي ايتيوبيا تنان تنان تاريكن قطلو هادك سيمتا بدرق زينة بروت باترياريك هادك ميبال منغس سيمتا عبرو مقتل مسرات ببزو مكنيات تشكرو هادك كدرق شال بالا منغد قدية سايفتسم بدب دابي كاغرا سوتاچو إنيا سنمتا قدياهم تذكر للم يراس باترياريك ما شوم تذكر للم كاغر ماوتاتم تذكر للم بلن كاغرو چين بروتننا بهاغروست يالوتن لما استاركنا عند لما رغني موكرنا عندو مسرطاوي لينت يهنو ايه ترى قد يعدلو باند ممبر هولد لكان باباسات اي كمتوم باند ممبر عند باباس يوم اسكايوت في السامي درس يميل كانونا هك بنورم بولدتم اباتوج بقو فكاد بنيام في اللاغوتنا دقاف يا قداي تفتو هولت وتتكفلين برج بيت كريستيان عند مونج لالج ايه ليتين يوم يا امنت ابال اثيوبياي كبر نو ليتين يوم امنت ابال اثيوبياي مدرج ياللبت تغوار اورثودوكس مافرس اورثودوكس ماداكم اورثودوكس مغودات غوداتو لو اورثودوكس بيتشا سايو لهولاچن لهولاچن مكلاكل متبك مدقف مجز ياسفلغا ሁለተኛው ከመንበር በተጨማ የነበረው ኢሹ በአሜሪካ ሀገር ተሹሞ የነበረው ጳጳሳት በሲኖዶስ ኢትዮጵያ ውስጥ ያልተሾሙ በመሆናቸው ቁጥራቸው በርከት ያለ በመሆኑ ሲመለሱ እንዴት ይሆናሉ የሚል ጉዳይም ነበር እነዚያ ጳጳሳት ምንም እንኳን በነበረው ሁኔታ አሜሪካ ቢሾሙ አዲስ ከውጭ የመጡ ሰዎች ሳይሆኑ ከበብስና በፊት ባሉት ደረጃዎች እዚያው ቤተክርስቲያን ውስጥ ያደጉ ናቸው። እነሱን እንደ ጳጳስ መቀበልና ሰላሙን ማምጣት ካለው ችግር አይብስም። መቀበል ይሻላል። የሚደግፍ ነገር ካለ እንደግፋለን። በሚል እርቅ ተፈጸመ። እርቅ ሲፈጸም ደርግ የወረሰው ኢህአዴግ ያልሰጠው ከ40 አመት በላይ የኢትዮጵያ መንግስት ንብረት የሆኑ ሁለት ትላልቅ ህንጻዎች 4 ኪሎ ያሉ መንግስት ለኦርቶዶክስ ሰጥቷል መልሶ በሰላሙ ምክንያት በአንድነቱ ምክንያት ኦርቶዶክስ ክብር ጥቅም እንጂ ጉዳት አታመጣም ብለን የገባነውን ቃል ለመፈጸም የመጀመሪያው ሁለት ህንጻ ከ40 አመት በላይ በመንግስት እጅ የቆዩ ወስደዋል ሁለተኛው መሬት አንዳንድ ሰዎች አሁን መንግስት ኦርቶዶክስን እንደዚህ ያረጋል እንደዛ ያረጋል ይላሉ ሰማለሁ ግን እንደኛ መንግስት ኦርቶዶክስን በቅርበት የደገፈ ከንጉሱ ስርዓት ውጪ ምንም መንግስት ኢትዮጵያ ውስጥ አልነበረ መሬት የክልሎችን ትቼ የአዲስ አበባን ብቻ ባለፉት 4 አመታት የነበረውን የመሬት ስጦታ ወይም መሬት የነበረውን ክፍፍል ለማንሳት ሞክራል ካቶሊክ ሙስሊም ወንጌላውያን ቃለ ህይወትን ጨምሮ መካነ ኢየሱስን ጨምሮ ሙሉ ወንጌልን ጨምሮ ትላልቆቹ ማለት ነው በጣም ብዙ ብዙ ተከታይ ያላቸው ቸርቾች ጨምሮ 7 አድቬንቲስ ጨምሮ ኢትዮጵያ ውስጥ ያሉ የእምነት ተቋማት በሙሉ ከኦርቶዶክስ ውጪ 350 ሺህ ካሬ ሜትር ገደማ ቦታ ወስደዋል። ሙስሊም፣ ካቶሊክ፣ ወንጌላውያን፣ አድቬንቲስት ተደምረው 350 ሺህ ገደማ ካሬ ሜትር መሬት በካርታ ባለፉት 4 አመታት ወስደዋል። ኦርቶዶክስ 1 ሚሊዮን 45 ሺህ ካሬ ሜትር ወስዳለች።
የሁሉ ሃይማኖት ተደምሮ 3 እጥፍ ገደማ የሚሆን መሬት በካርታ ተሰጥቷል ባለፉት 4 አመታት ካሬ ሜትር 1 ሚሊዮን 45 ሺህ ካሬ ሜትር የነዛም 350 ሺህ ካሬ ሜትር መንግስት አጠቃላይ የሃይማኖት ተቋማትን ይደግፋል ታክስ አይቀበላቸውም ሱቅ ቤት ሲከፍቱ ግብር ያስገብራቸውም ብቻ ሳይሆን መሬት በነጻ በስፋት በካርታ ያቀርብላቸዋል በሊዝ አይደለም ለምንድን ነው ያን የሚያደርገው ተቋማቱ ለሀገር በጣም አስፈላጊ ስለሆነ ተቋማቱ ቀደም ካልኩት ከዘር ከፖለቲካ ከሌብነት የጸዱ ሆነው ዜጎችን በዛ መንገድ ቢያንጹ ጠቃሚ ስለሆነ ጠቃሚ ስለሆነ ይሄ ብቻ አይደለም የላሊበላ ቤተክርስቲያን ሁላችሁም እንደምታውቁት ልክ እንደ ግድቡ ወይም እንደሆነ ልማት የኢትዮጵያ ቅርስ የኢትዮጵያ ሀብት ነው ተብሎ በነበረን ቅርብ ፕሬዝዳንት ማክሮን ጋር ጥያቄ አቅርበን እሳቸውም ተስማምተው ለማገዝ ሰፊ ጊዜ በዩኒስኮ ምክንያት ሰፊ ጊዜ ወሰደ ቢሆንም ድጋፍ አግኝተን ቸርቹን ለማደስ ስራ በቅርቡ ይጀምራል። ይሄ በቀጥታ የመንግስት ጉዳይ ስለሆነ ሳይሆን ቅርስነቱ ተቋሙ አስፈላጊና መደገፍ ያለበት ነው ከሚል እምነት የመጣ ነው። በአረቡ ዓለም እስካሁን ድረስ በተለይ ዩኤኢ ኦርቶዶክስም ጴንጤም ሌላውም በሰዓት እየተከራየ በያዳራሹ ከሚያደርገው ሰርቪስ ውጪ የራስ ይዞታ የለውም። የአቡዳቢ መንግስት ለምንን በጣም ሰፊ ቦታ 6-5 ሄክታር አካባቢ ቦታ ቦታውን ሰጥቶን ኦርቶዶክስ ይዞታውን ይዛ ለግንባታ ሀብት ለማፈላለግ ጥረት ያደረገች ነው። እሱንም አገዛለብን ያስፈልጋል ቅርስ ነው የሁላችን ቅርስ ነው የዛ እምነት ተከታይ መሆን አለመሆን አይፈልግም ቅርስ ነው። በአረቡ ዓለም ቸርች እንዲኖር ቀድሞ የነበረው ላሊበላ እንዲታደስ የተወረሰ ህንጻ እንዲመለስ መሬት በስፋት እንዲሰጥ ሁለቱ ሲኖዶሶች እንዲታረቁ ሌሎች አሁንም አልዘረዘራቸውን ድጋፎች ሁሉ የኢትዮጵያ መንግስት ሲያደርግ የነበረው የተቋሙን አስፈላጊነት ከልብ ስለሚያምን አሁን ደርሶ ሰው ኦርቶዶክስን አልፈለጋችሁም አልደገፋችሁም ብሎ የፖለቲካ አጀንዳ ማድረግ አይችልም። በየትኛውም የታሪክ መዝገብ ቢያገላብጥ የብልጽግናን ያክል ሃይማኖት ተቋማት የደገፈ አብሮ የቆመ መንግስት ሊያገኝ አይችልም። የንጉሶቹ ሌላ ጉዳይ ነው። በዚህ ምክንያት ተቋሙን እንፈልገዋለን። በዚህ ምክንያት ተቋሙን ደግፈናል። በዚህ ምክንያት ምንም ሪግሬት የለንም። ምናደርግ ኖሮ የሚል ቁጭት የለንም። ሰሞኑን ያጋጠመው ምንድነው? ከሁለት ወይም 3 አመት በፊት ሊሆን ይችላል። ጊዜውን እርግጠኛ አይደለሁም። በኦሮምኛ ቋንቋ ኦሮሚያ ውስጥ መገልገል ባለመቻላችን ብዙ ምእመን ብዙ አገልጋይ ወደ ሌላ እምነት እየፈለሰ ስለሆነ በቋንቋችን ማገልገል የሚችሉ ሰዎች ይሾሙ የሚል እንቅስቃሴ ነበር። ጥያቄም ይነሳል እንቅስቃሴም ነበር። ምን አደረግንኛ? ይሄ ጉዳይ ጥሩ አይደለም። በሰከነ መንገድ ተመካከሩ። ሚገሰስ ካለ ገስጹ፣ ሚሾም ካለ ሹሙ፣ ሚመከር ካለ ምከሩ፣ በቤታችሁ ፍቱ አል እነሱም እግዚአብሔር ይስጣቸው ቁጭ ብለው ተነጋግረው ተመካክረው አስተካከሉ። ጠፋ ያ ነገር። አመት ሁለት አመት የሚሆን ብዙም ኢሹ አልነበረም። አሁን ተመልሶ ኢሹ ሆነ። አሽዋሽም ላይ አድሎ አለ። በአፍ መፍቻ ቋንቋችን ህገ መንግስታዊ መብታችን በብዙ ትግል ያገኘነው መብታችን ኤክሰርሳይዝ እንዳይደረግ ጫና አለብን የሚሉ ጥያቄዎች መጡ። ምን አርግንኛ? የመንግስት ኃላፊዎች ወክለን ላክን። ባካችሁን አታጋግሉት። ቀስ ብሎ በሰከነ መንገድ በመክክር ፍቱት። በውይይት ፍቱት። ምክንያቱም ጉዳዩ
እንዲ በቀላሉም ይቋጭ ነገር አይደለም። ቤተክርስቲያን ግን አባቶችን አስቀምጣ ገስጻ መከራ ችግር ካለባት ማርቀ አርማ ብትፈታው የኛ መሻት ፍላጎታችን ነው። ብለን ችግሩ ባጋጠመ ሰሞን መጀመሪያ በመንግስት ምክር ለግሰናል። ምክራችን አልተደመጠም አልተተገበረም። እኛ ማዘዝ አንችልም መምከር ነው ምንችለው። መፍትሄው ተቃርቦ መነጋገር ነው። ኦሮሚያ ውስጥ በኦሮምኛ ቋንቋ አገልግሎት ይሰጠኝ ብሎ የሚጠይቅን ምእመን አይሰጥህም ልለው አልችልም። እኔ አይደለም ለኦሮሞ በቋንቋው መጠቀም ያጎናጸፉት። ያ መብቱ ጋር መቃረን ሳይሆን መፋረስ ሳይመጣ መለያየት ሳይመጣ በንግግርና በመከክር በጊዜ ሂደት ኦቨርናይት ላይሆን ይችላል በጊዜ ሂደት መልክ ያበጁ መሄድ ነው። ለምሳሌ በድፍን ኦሮሚያ አሁንኑ 100 ሰው ተሹሞ ምናምን ላይባል ይችላል። ቀስ ይያሉ የመመኑን ፍላጎት ደረጃ በደረጃ እየመለሱ የቋንቋ የዘር የሃይማኖት የፖለቲካ ምናምን ጉዳይ ትልቁን ተቋም እንዳያፈርስ ማድረግ ይተበቅባቸዋል። ጥያቄው በትግራይ ክልል ያሉ ምእመናን በቋንቋቸው ይገለገላሉ። በትግራይ ክልል ውስጥ ያሉ አባቶች በቋንቋቸው ያስተምራሉ ብቻ ሳይሆን ከአመት ሁለት አመት በፊት የትግራይ ክልል በቃ ከኢትዮጵያ ኦርቶዶክስ ወጥቻለሁ ሲል አንድ ሰው እንኳን አረባካችሁን አይደረግም አላለም። እንኳን መግለጫ እንኳን ይሄ ሁሉ ግርግር አንድ ሰው እንኳን ለምን ይደረጋል እኛ ከፖለቲካ ነፃ ነን እኛ አብረን ይኖርነን ብሎ ለመምከር እንኳን ጥረት አላደረገም። ለምን አሁን የሚል ጥያቄ እናሳል። በአማራ ክልል በአማርኛ ነው ሰውም ይገለገለው በራሱ ቋንቋ ደቡብና ኦሮሚያ ሲሆን ደዛ አይደለም የሚል ጥያቄ እናሳል። ይሄን መንግስት በማዳፈን ማለፍ አይችልም። ቁጭ ብሎ በሰከነ መንገድ ተነጋግሮ ተመካክሮ የምእመኑን የህዝቡን ፍላጎት መመለስ ነው። ምክንያቱም ምእመኑ ሁሉም የኦርቶዶክስ ልጆች ናቸው። ሰሜንም ይሁን ምዕራብም ይሁን ምስራቅም ይሁን ቋንቋ የትኛውን ቋንቋ ይናገር በዛች ቤተክርስቲያን ጥላ ስር እስካለ እምነቷን ዶግማዋን ስርዓቷን ከተቀበለ በቃ እናትናት ልጆች ናቸው። ልጆች የሚያስፈልጋቸውን በህግ አግባብ መፍታት ያስፈልጋል። የመጨረሻ ምክሬ ግን ለሁሉም አባቶች እንደ አባ ማቲያስ ሆኖ ነው። ፓትርያርኩ ሁለቱን ግሩፖች በመናስተዳደቅበት ጊዜ የወሰዱት በጣም ብልህ የሆነ አቋም ቤተክርስቲያንን ታድጓታል። ወንበሩ ላይ ነው ያለሁበት ተጨማሪ ሰው አይገባም ቢሉ አናስተዳደቅም ነበር። ችግር የለውም ይምጡ ስላሉ ነው መታረቅ የቻሉት። በመተው በመሸነፍ የነበረውን ጥላቻ የነበረውን ንግግር ሳይሆን ማቀፍ ስለሚሻል አሁንም መገፋፋቱ ምናምን ትርጉም የለውም ጥቅም የለውም። ኢትዮጵያን ይጎዳል የኢትዮጵያ መንግስት ይጎዳል ኦርቶዶክስን ይጎዳል ጥቅም የለውም። በሰከነ መንገድ ቁጭ ብሎ ተነጋግሮ ተመካክሮ የጎደለ ካለ ሞልቶ ሚስተካከል ካለ አስተካክለው ሚታረቅ ካለ አርቀው ምክርም ያስፈልገው ካለ መክረው የነበረውን ነገር ማስተካከል ነው የሚሻለው። ምድር መሽተት ሳይሆን ሰማያዊ ሽታ ነው የሚያስፈልገው። ምንድነው የግል ክብር አይደለም ይሄ እምነት ነው የሚሰራው ለእግዚአብሔር ነው ለግል ጥቅም ለግል ክብር ለግል ስልጣን አይደለም። ምንም ፍጅት ያስፈልገውም ዘራ ያስፈልገውም ፖለቲካ ያስፈልገውም አላማው ሱስ ላልሆነ እኛ ምን እንጣላው ለሽም ያለው ወንበር ነው ፖለቲካው ሌላ ትርጉም ነው ያለው። እዚህ ጋር እንደ አባት ሆኖ ሰክኖ እልህን ስትያሳያሉ አሳይሻለውን ተትቶ በሰከነ መንገድ ተወያይተው ቢፈቱ መንግስት ለነሱ አንድነት ለነሱ ሰላም ለነሱ ምክክር ከሚጠበቀው በላይ ሲያደርግ እንደነበረው አሁን ያደርጋል። ግን እኔን ካልደገፍከኝ አልሰራህም ያንን ካልደገፍከው አልሰራህም ይባል ነገር ብዙ ጥቅም የለውም። ታስታውሱ ከሆነ በሙስሊም አጋጥሞና ይሄ ችግር በብዙ ልመናና ምክክር
በውስጥ ውይይት እንዲፈቱን ያደረግነው። አሁንም ያለን አቋም አንድ ነው። በተለየ ምንደግፈው በተለየ ምንቃወመው ኃይል የለም። ሁለቱም ኃይሎች ኦርቶዶክሶች ናቸው። ሁለቱም ጋር ጥያቄዎችና አውነቶች አሉ። አንዱ ጋር ብቻ አይደለም ሁለቱም ጋር አለ። የህዝብን መብት የህዝብን በራስ ቋንቋ የመጠቀም ፍላጎት ሳይፈኑ መፍታት ይቻላል። ያንን ካደረጉ ለነሱም ለኛም እንደ ሀገር ተቃሚ ነው። ከዛ ውጭ ያለው አማራጭ ብዙ የሚፈይድ አይደለም። ብዙ እጃቸው የሚያስገቡ ኃይሎች አሉ። ብዙ ናቸው። እዚህ ያላችሁ ካቢኔ አባላት አንዳችሁ በዚህ ጉዳይ እጃችሁ ማስገባት አይፈቀድላችሁም። አንዳችሁ አንድ ሰው እጁ እንዳያስገባ በዚህ ጉዳይ እንደ ተቋም ከመንግስት ጋር ተጋግዘን አንድነታችንን እንጠብቃለን ካሉና መንግስት የሚያደርገው ነገር ካለ በጣም ዝግጁ ነን። በተናጠል ግን በዘር እየደወልክ በሰፈር እየደወልክ በመናምን እየደወልክ የሚደረግ ጫዋታ ኢትዮጵያን ስለማይጠቅም ስለሚጎዳን እኛም እጃችንን ሰበስባለን። ለነሱም ማዘዝ ባንችል ምክራችን እንደ አባ ማቲያስ ሆናችሁ ትታችሁ ሰክናችሁ ተመካክራችሁ ችግራችሁ ብትፈቱ አንድ ብትሆኑ ይሻላል። አንድ ባይሆኑስ ሁለቱም ግሩፖች ይጎዳሉ። የሚያተርፍ ግሩፕ የለም። በዚህ አብሮ ለብዙ ዘመናት የኖረ ሰው ችግሩን ተነጋግሮ ፈቶ ተጠናክሮ መቀጠል ሲገባው መነጋገር ባለመፈለግና በእል ቢበተን ሁለቱም ተጎጂ ነው፣ ጥቅም የለውም። ወደዛ እንዳይሄድ የኛ ፍላጎት በመከክር በነገግር ችግራቸውን ፈተው እንዲቀጥሉ ነው። እንደ መንግስት ግን የትኛው መንግስት አርጎ የማያቃቸውን ድጋፎች አርገናል። እንደ መንግስት ግን ጣልቃ ገብተን በየትኛው ማህበረሰብ ተቋም ውስጥ እንትናን መሾም አለበት እንትና መጣ አለበት አንልም። እናቃለን። አባቶችም ያቃሉ። በነበሩ ሹመቶች ውስጥ መንግስት ሳያዝ የሚሾም ሰው አልነበረም። ስም ተሰጥቶ መንግስት የሚፈልጋቸው ሰዎች ይሾሙ ነበር። እኛ ሹመት ውስጥ አንገባም። የኛ ምንር የተለየ አባትም የለም። ሁሉም አባት አባታችን ነው። በጋራ ሆኖ እንዲቀጥሉ ነው የምንፈልገው። ከዚህ ውጭ ይሄን ነገር ከኮርሱ ውጭ ከትራኩ ውጭ በጣም በማራገብ የሚወሰደው ጉዳይ አሸናፊ አልቦ ሙግት ስለሆነ ጥሩ አይደለም፣ ጥሩ አይደለም፣ ወደ ውጤትም አያመጣም። በዚህ አግባብ በሰከነ መንገድ በመከከር መታየት ነርበት። አጠቃላይ ሰላምን በሚመለከት ያለው ሳቤ ኢትዮጵያ ውስጥ ትንሽ ችግር አለበት፣ ችግር አለበት። ችግሩ ምንድነው? አጀንዳ በመፍጠር ሰው እንዲጋደል ማድረግ፣ ያን በጣም በሶሻል ሚዲያ በማራገብ መንግስትን እንጥላለን መንግስትን እናዳክማለን የሚሉ ሰዎች በስፋት ይጠቀሙበታል። የፖለቲካ ገበያው ብልሽት አንዱ ውጤት እምነትን፣ ዘርን፣ ሰፈርን መጠቀሚያ አድርጎ በሰዎች በንጹሃን ሰዎች ደም ወደ ስልጣን መምጣት መፈለግ ነው። ይሄን በሌላ መድረክ አንስቼዋለሁ፣ ዛሬ ደግመዋለሁ። የደርግ መንግስት የንጉሱን ስርዓት የጣለው በኩዴታ ነው። ወታደሮች ተደራጅተው ስርዓት ጥለው መንግስት ሆነዋል። ከዚያ በኋላ በኩዴታ የመንግስቱን ስርዓት እንጥላለን ብሎ የመጡ ግሩፖች ሁለት ሶስት ተበልተዋል። ምክንያቱም የመንግስቱ የመጀመሪያው ትልቁ ብቃት ኩዴታ ነው። በሚያቀው ነገር ልትቀይሩ አትችልም። አዲስ መንገድ ያስፈልጋል። በራሱ በመጣበት መንገድ መጥተው ተበሉ። ብዙዎች መጥፋት የሌለባቸው ሰዎች ጠፉ። ኢህአዴግ ከመጣ በኋላ ያው ታውቃላችሁ፣ በሽምቅ ውጊያ ነው የመጣው። ኢህአዴግ ከመጣ በኋላ ይኸው እነ ፕሮፌሰር ብርሃኑ እነ አቶ ቀጀላ በሽምቅ ኢህአዴግን እንጥላለን ብለው እዛው ቀሩ። ቢኮዝ ኢህአዴግ የመጣበት መንገድ ስለሆነ በዚያ መንገድ ኢህአዴግን ማሸነፍ አይቻልም፣ አይቻልም። ወደኛ ደግሞ ሲመጣ ብዙ ሙከራዎች ይታያሉ። አሁን በከተማ ውስጥ ግርግር፣
በብልጽግና ውስጥ ሁለት ሶስት በመቅጠር ይሄ መንግስት መቼም አይፈርስም ዛት አይካናሹሪው እንዴት እንደሚሰራ እናቀዋለን እንዴት እንደሚረበሽ እናቀዋለን በዚያ መንገድ የሚያስብ ሰው ካለ ራሱን ይበላል እንደሆን እንጂ ለኛ ችግር የለው ይሄ ነው በጣም አደገኛው ፖለቲካ ኢትዮጵያ ውስጥ አዲስ ሐሳብ አዲስ መንገድ ይዞ መጥቶ ነገር ከመለወጥ ይልቅ መንግስት ራን እንዳይሰራ በየቦታው አጀንዳ እየፈጠርክ ያጋደልክ አንዳንዴ ኦሮሞ አማራ ወላይታ ሲዳማ ሊሆን ይችላል አንዳንዴ ግን ወለጋ ሸዋ ሊሆን ይችላል ጎንደር ጎጃም ሊሆን ይችላል ማቆሚያ የለውም በየሰፈሩ ነው አንዳንዴ ኦርቶዶክስና ጴንጤ ይሆናል አንዳንዴ ኦርቶዶክስ በራሱ ይሆናል አንዳንዴ ጴንጤ በራሱ ይሆናል ያው እንደምታዩት ነው በየቦታው ይሞከራልና ይሄ ነገር አያዋጣም ሀገር ከመፍረስ ሰው ከመበጣበጥ የንጹሃን ደም ከመፍሰስ መጠበቅ ያስፈልጋል ጉዳዮቻችን በፖለቲካ ንግግር እንጂ በዚያ በመሰለ መንገድ ፍላጎታችንን ማሳካት ብዙም የሚያዋጣ ስላልሆነ ማሰብ ጥሩ ነው በየጊዜው ጥርጣሬ መዝራት እኩልነት እንደሌለ ማሳየት የውሸት አጀንዳ እየፈጠሩ ሰው ውስጥ መጨመር ይሄ ተለመደው እያንዳንዱ በፋክት በማጣራት አብዛኛው የሚፈጠሩ አጀንዳዎች ውሸት መሆናቸውን ያው ታቃላችሁ ልጅ ለምን ወያይበት አብዛኛው በዚያ መንገድ መሄድ አደገኛ ነው ለኛም ለነሱም ለሁሉም ኢትዮጵያ ለሚፈልጋ ይሄን የሚያራግቡ ሰዎች ቅጥረኞች መሆናቸውን ማናቂ መስላቸዋል በብዙ መንገድ ኢትዮጵያ ለማፍረስ የሚፈልጉ ኃይሎች ብዙ አይነት ሙከራ ያደርጋሉ ከሙከራ ውስጥ አንዱ እንደዚህ አይነት ያለመተማመንና አብሮ ያለመቆምን ሐሳብ ደጋግሞ እንዲነገር ማድረግ ነው ሚዲያዎችም ቢያስቡበት ጥሩ ይሆናል በእኛ በኩል ህዝብና ወያያለን ያሉ ኡነታዎችና ዳታዎች ለህዝብ እንገልጻለን በአሰራር መስተካከል የሚገባቸው ጉዳዮች ካሉ አሰራሮች እናስተካክላለን ለምሳሌ በቅጥር በሹመት ኢሹም ይነሳ ከሆነ ህግ እናወጣለን ችግር የለው ሁሉም ሰው ኢኳል የሚጠቀምባቸውን ስርዓቶች እንከተላለን ሚዲያ በሚመለከት የመጀመሪያው ስራ እናስተምራለን እንመክራለን እንገስጻለን ሁለተኛው ስራ በህግ አግባብ እንጠይቃለን ሚዲያ ነኝ ማለት ህዝብን ከህዝብ እምነትን ከእምነት ማባላት የሚፈቀድበት አይደለም ያን ለማድረግ ደግሞ አቅም አለን ያን ለማድረግ የሚያስችል አቅም አለን እንደ መንግስት አቅሙን መመንዘር አላስፈልገንም ብለን ተው ነው እንጂ ያን ለማስፈጸም የሚያስችል በቂ አቅም አለን ለዚህ ሚዲያ ተቋማት በኃላፊነት በህግ አግባብ መስራታቸው ማረጋገጥ ጠቃሚ ይሆናል ህግ አስከባሪ አካላት እስካሁን አብዛኛው ነገር በትግስት እንዳላዩ እንዲያልፉ የሚፈልግበት ምክንያት በህግ አስከባሪ አካላትና በዜጎች መካከል የነበረው አይነት ጥራኔ እንዳይቀጥል ትርፍ ነገር ማድረግ ያስፈልግም በህግ አግባብ ግን ሰዎች የሚጠየቁበትን መንገድ እና ህግ የሚከበርበትን መንገድ መከተል ያስፈልጋል እንደው ዝም ብሎ ባላፊ አግዳሚ እንደፈለጉ ተሳርቦ እንደፈለጉ ብሎ መከተል አይቻልም እኔም ትርፍ በሆነ መንገድ ያኛው መሳደብ የለብኝም ያኛው መሳደብ የለበትም ተከባብረን ተደማምጠን በጋራ መኖር ያስፈልጋል የፕሮክሲዋር መሳሪያ እንዳትሆን አገር ትብብርን ማጉላትና ፉክክር መቀነስ ያስፈልጋል ፉክክር የበዛበት ነገር ኃይለኛ ነው ሁሉ ነገር ፉክክር ብቻ ከሆነ ጥፋት ያመጣል አብዛኛው ሰው ውስጥ ኃይለኛ ቁጣ ይከታተላል ኃይለኛ ቁጣ ውስጥ ሆኖ መረጋጋት አይቻልም ቁጣን ሰፕረስ ማድረግ ያስፈልጋል ምትቆጣበትን ምክንያት ማወቅ ያስፈልጋል የሚያስቆጣ ነገር መኖሩን ማወቅ ያስፈልጋል ዝም ብሎ ከፌስቡክም ከምንም አይቶ ከመቆጣት ቁጣን ሰፕረስ ማድረግ ያስፈልጋል ቁጣ እንደኛ ደግሞ ኮርሲቭ ፓወር ያለው ኃይል ሲሆን ሲቆጣ ጥፋቱና ዳሜጁ ከፍተኛ ይሆናል እና ቁጣን ማኔጅ ኮንትሮል ማድረግ ያስፈልጋል በጠመንጃ ኃይል ስልጣን በጠመንጃ ኃይል ፍላጎት ማሳካት አይቻልም በተደጋጋሚ አዲስ አበባ ከተማ ውስጥ ግድያን ፈጽማለን ይላሉ ከአንዳንድ ኃይሎች ጋር እየተቀናጁ የሚገቡ ቀላል ቁጣ ያላቸው ሰዎች አሉ ይያደን ስለምንይዛቸው ነው አሁንም በቅርቡ እንደዚህ አይነት ሙከራዎች አሉ ሰው ገለን የሚል ነገር ሰው መግደል ኢህአፓ ሞከረው እኮ ደርግ ላይ አልሰራም የኛ ግን ይብሳል የኛ ይብሳል ጥሩ ስለማይሆን 10 ጊዜ ቆሞ ማሰብ ጥሩ ነው ሰው በገዚዬ ሰው አሽማቅቄ
ዋሽቼ ከጥፌ የሚባል ቀርቶ ሐሳብ ይዤ ሐሳብ አሳመኜ ይሄ መንግስት ልቀይር ይችላልው ይባል ይችላል። ስለስልጣን ላለን ፍላጎት ሲባል ሰው እየበላን መሄድ ትክክል አይደለም። እንደ ማህበረሰብም ሰው ጠባሳውን አጠፋለሁ ብሎ ቆዳውን አይፈቅም። ጠባሳዎች እዚያም እዚያም አሉ። ጠባሳን ለመደበቅ ጠባሳን ለማጥፋት ይበልጥ ቆዳ የሚልጥ ሰው ተጨማይ ጠባሳ ያመጣል እንጂ ከነበረው ቁስል አይድንም። ብዙ በሽታ ያለበት ብዙ ቁስል ያለበት ሀገር ተጨማሪ በጥልቀት እየቆፈሩ ቁስል ማብዛት ጥፋት ነው የሚያመጣው። እኛ እንደ መንግስት እሳትን በእሳት ውሃን በውሃ ማጥፋት የሚል ፕሪንሲፕል ብቻ አንከተልም። አንዳንዴ እሳትን እያዩ መሸሽ፣ አንዳንዴ ውሃን እያዩ ከፍታ ቦታ መያዝ፣ አንዳንዴ ውሃን መገደብ፣ አንዳንዴ እሳትን ውሃ፣ አንዳንዴ ደግሞ እሳትን አፈር ማልበስ ያጠፋው ይሆናል። አማራጮች ጉዳት ለመቀነስ መጠቀም አለብን ብለን እናስባለን። እሳትን በእሳት ውሃን በውሃ በሚባል እሳቤ የሚኬድ ከሆነ ጥፋቱ ብዙ ይሆናል። ለዛ ደግሞ በቂ ልምድ አለ ኢትዮጵያ ውስጥ። ስለ ሰላም ያለን ግንዛቤ አናሳ የሚሆንበት ምክንያት ችግርን በፌስቡክ ነው የምናውቀው፣ ጦርነትን በዩቱብ ነው የምናውቀው። ቀረብ ብለን አደጋውን ለማየት ድል አላገኘንም። የአንዲት ጠብታ ውሃ ዋጋዋ የሚገባው በረሃ ውስጥ የውሃ ሽታ የናፈቀው ሰው፣ በረሃ ውስጥ የሚከራተት ወታደር፣ የሚንከራተት የረዥም ርቀት ነጋዴ ውሃ አጥቶ ጠብታ ውሃ እንኳን ቢያገኝ ቫልዩ አለው። ሲፈስ ለምናይ ሰዎች ብዙም ቦታ የለውም። የሞትን አስከፊነት የሞትን አደገኛ ህመም ፊል ማድረግ የሚችሉ ሰዎች በሰላም አብረው እየተጓዙ ጓደኛቸው ካጠገባቸው ሲቀር ያዩ፣ እህታቸው ወንድማቸው ቀርታ ለመቅበር እንኳን የሚያግዛቸው ሰው ያጡ፣ የሰው ያለ ሰው ሞቶብኝ ልቀብር አልቻልኩም የሚሉ ሰዎች አብረው እየተጓዙ ከጎናቸው ወንድማቸው ሲወድቅ አፈር ለማልበስ እንኳን እድል አጥተው የሸሹ ሰዎች የሞትን ክፋት ያውቁታል። አሁን በፌስቡክ ስናይ ይቀላል፣ ሲመጣ ቤታችን ከባድ ነው። የሰላም ዋጋ በእጅጉ ተገንዝበን ለሰላም የማንሰራ ከሆነ ሁሉም ኃይል ለጥፋት የሚሆን ጉልበት ስላለው፣ ለልማት የለውም፣ ለጥፋት ችግር የለውም፣ ሁሉም ጉልበት አለው፣ መጠፋፋት ይሆናል። ይሄ እንዳያጋጥም በተቻለ አቅም እኛ እንደ መንግስት በትዕግስት ሁሉንም በማድመጥ ሁሉንም በማቀራረብ ተረጋግቶ አሁን ካለበት ችግርና የሐሳቤ ብልሽት ወጥቶ ወደ ተሻለ ጉዳይ እንዲያመራ ጥረት እናደርጋለን። አቅማችን በፈቀደ መጠን ለሁሉም እኩል እንደ አባት አደራ እንዳለበት መንግስት እናገለግላለን። እያንዳንዱን ግሩፕ ግን ይሄን ተገንዝቦ መሄድ አለበት። ሲፈልግ መንግስትን የሚያቀርብ ሲፈልግ የሚገፋ ሳይሆን ሁሉም ስራ፣ ድርሻ፣ ኃላፊነት እንዳለው ተጋግዞ ተደጋግፎ መሄድ እንዳለበት አምኖ የሚሄድ መሆን አለበት። ይሄ ከሆነ አብዛኛው ችግር ይፈታል። ኢትዮጵያ ውስጥ የገጠሙ ፈተናዎች ችግር ቢመስሉም ተምረንበት በስለንበት ልምድ አግኝተንበት እንደ አገር እንድንወጣ ብዙ እድል ያመጡ ናቸው። አሁንም ያሉ ፈተናዎች እንደዛ ናቸው። እያንዳንዱ ፈተና እንማርበታለን። ቆም ብለን ራሳችንን እንፈትሻለን፣ ችግሮቻችንን እናያለን፣ መውጫ መንገድ እናያለን፣ እናድግበታለን። የእኛ አልቲሜት ፍላጎት ዘ ፉለስት ማደግ ነው፣ መቆም አይደለም። በየቀኑ እንማራለን፣ በየቀኑ እንመረምራለን፣ በየቀኑ እንጠይቃለን። በዚያ ውስጥ የሚገኝ እውቀትና እድገት ካለ እንቀጥላለን እንጂ ቆመን በተገኘ ድል የምንኩራራ በተገኘ ችግር ምንፈራ ሰዎች አይደለንም። ያ ቢሆንማ እንዴት እንደርሳለን እዚህ? ችግርም አያቆመንም፣ ድልም አያቆመንም። ከድላችን እንማራለን፣ ከችግራችን እንማራለን፣ እንመረምራለን፣ እናርቃለን፣ እናርማለን፣ እንገሰግሳለን። በዚህ አግባብና እምነት ነው የምንሄደው። ውስጥ ንጽህና ከሌለ፣ ውስጥ የሐሳብ ችግር ካለ ግን ሜስ ነው፣ ብዙ ጉዳይ ይበላሻል። እና አብዛኞች በአጠረ መንገድ ጉጉት አለ፣ ፍላጎት አለ፣ መሻት አለ። መሻት ጥሩ ነው። ለመሻት ደግሞ ፕሮፐር የሆነ እቅድ፣ ለዛ ደግሞ ዲቮሽን ስራ ይፈልጋል። እንደው አንድ ጊዜ መንግስት ገልብጠህ ማታ በህልም አይተህ ጠዋት ሰውና ሰው አጋይተህ መንግስት ሆነህ እንደዛ አይሆንም።
አይሆንም ከፍተኛ ማስ ቤዝ ያለው ከፍተኛ አቅም እየፈጠረ ያለ ኃይል ነው እና በዚህ መንገድ የሚያስቡ የፖለቲካ ኃይሎች ቆም ብሎ ማሰብ በንግግር በመከክር ማድረግ የጀመርናትን ጭላንጭል የዲሞክራሲ እና አብሮ መስራት ነገር ማስፋት አሁን እኮ ፕሮፌሰር ብራኑ አለ ዶክተር በለጠ አለ አቶ ቀጀላ አለ በሚቀጥለው 10 15 ሰዎች ኖር ይችላሉ ይሄ ጥሩ ልምድ ነው የሀገርን ኢኮኖሚ የሀገርን ሰላም በጋራ ምናይበት አውድ ፈጥረን አብረን መምራት ከተለማመድን እየሰፋ ከሄደ ቀላል ነገር ነው በርግጠኝነት አቶ ቀጀላና ዶክተር በለጠ ይሄ ነገር ተፈጥሮ እንደዚህ አብራችሁ መስራት ከመጀመራችሁ በፊት አብን ሲባልና ኦነክ ሲባል መቼም ምታስቡት ነገር አስቡት ሰው ሲቀራረብ ሲነጋገር ሲወያይ በንግግር ሲያምን ሐሳብ ሲለዋወጥ ብዙ ነገር ይማማራል ኢንፍሉዌንስ ይደራረጋል ለንግግር በር መክፈት አለብን ሁሉ ጊዜ ለግጭት መሆን የለበትም ለይቅርታም ልባችን ክፍት መሆን አለበት ለመተው አንዳንዴ ተሸንፈን ብዙዎች ለማሻገርም ዝቅ ብለን ከፍ ለማድረግም ምናስብና ምንሰራ ካልሆን በስተቀር በሁሉ ጉዳይ እኔም ምለውና እኔ ብቻ ካልን አደገኛ ነገር ነው እና ኢትዮጵያን የመሰለ ትልቅ ሀገር ብዙ ህዝብ ያለበት ሀገር እንድንመራ እድል ስናገኝ ብዙ ትግስት ብዙ ማስተዋል ብዙ መማር ብዙ መጠየቅ ብዙ ራስን መፈተሽ ብዙ ያሻሉና ያያረሙ መሄድ የሚጠይቅ ስራ ስለሆነ አሁን ያለውን ችግር በዚያው አግባብ እያየን መፍትሄ ያበጀን እንሄዳለን ለማለት ነው።